ሰላም ጤና ይስጥልን ወደ ቻናሌ ቤተሰቦች እንዲሁም አዲሶች እንኳንም ደህና መጣችሁ። ዘቢብ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን እንግዲህ ከምስሉ ላይ እንደምታዩት ቆንጆ የእንጉዳይ ወይም ደግሞ የመሽሩም ጥብስ በቤቴ እንዴት እንደማዘጋጅ የሚያሳይ ቪዲዮ ነው ማለት ነው። ትወዱታላችሁ። ይሄ ምግብ በማንኛውም ሰዓት የምንመገበው ስፔሻሊ በጾም ሰዓት እንደ አማራጭ የሚሆን ጤናማ የምግብ አይነት ስለሆነ እንግዲህ ሙሉ ስራውን አብራችሁኝ እንድትቆዩ እንድትከታተሉ ጋብዛለሁ። መልካም ቆይታ። ዛሬ የምጠቀመው ክሎዝድ አፕ መሽሩም ነው ማለት ነው። እናንተ ደግሞ በአካባቢያችሁ የምታገኙትን አይነት መጠቀም ትችላላችሁ። ከዛ ያው አጥቤ አጠንፍፌ በማጥለያ አስቀምጬዋለሁ ለተወሰነ ጊዜ ማለት ነው። ከዛ በኋላ 6 ቦታ ነው የምቆርጠው። አንዱን 6 ቦታ መሽሩም ታውቃላችሁ በባህሪው ልክ ሳት ሲነካው ማለት ነው ሙሽሽ ይላል። እንደዛ እንዳይሆንብኝ እንግዲህ እኔ ከፍ አርጌ ቆርጬዋለሁ ባሳያችሁ መሰረት። ከዛ ትንሽ ኦሊቭ ኦይል አርጌ ካጋልኩኝ በኋላ መሽሩሙን ጨመርኩኝ ማለት ነው። መሽሩሙ ውሃ እንዳይተፋብኝ ብዬ ፍሌሙን ሃይ ላይ ነው ያደረኩት ማለት ነው። የጋዙን ፍሌም ሃይ አርጌ ነው የምጠቀመው። ከዛ በኋላ በዚህ መልኩ እንግዲህ እያገላበጥኩኝ እጠብሰዋለሁ ማለት ነው። ከዛ እዚህ ጋር እንዳያችሁ ትንሽ ሶፍት የመሆን ነገር ያመጣል ማለት ነው። እየጠበስኩት ሶፍት የመሆን ነገር ሲያመጣ ፍሬሽ ሮዝመሪ እጨምርበታለሁ። ፍሬሽ ሮዝመሪ ከሌለ ደግሞ ፓውደሩን መጠቀም ይቻላል። ይሄ ቆንጆ ጣዕሙን ቆንጆ እንዲያደርግልን ማለት ነው። ሮዝመሪውን አሁን የጨመርኩበት ምክንያት መሽሩሙ በሚበስል ሰዓት ማለት ነው የሮዝመሪውን ጣዕም እየወሰደልን ፍሌቨሩን እየወሰደልን ይሄዳልና የዛን ሰዓት ቆንጆ ቴስት ይኖረዋል ማለት ነው። አሁን እያያችሁት ነው እንግዲህ እየበሰለልኝ ነው። ኢቭን እየጨሰ ነው እንትኑ ራሱ ማለት ነው መጥበሻው። ምክንያቱም ፍሌሙ ሃይ ስለሆነ ውሃ አይተፋም። እንደዚህ በሚሆን ሰዓት ውሃ አይተፋም ማለት ነው። ከዛ በኋላ ግማሽ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል ጨምረና እንግዲህ ይሄንንም አንድ ላይ እጠብሰዋለሁ ማለት ነው። አሁን እንደዚህ ግማሽ በስሎልኛል። ከዛ በኋላ ትንሽ ቀይ ሽንኩርት አለ እሱን ጨምሬ ደግሞ ጣዕሙን እንዲወስድልኝ የተወሰነ አብሬ እጠብሰዋለሁ ማለት ነው። አሁን እንዳያችሁት እንግዲህ ትንሽ ውሃ የመጥፋት ነገር አምጥቷል። እየበሰለ ሲመጣ ትንሽ ውሃ ይተፋል። ከዛ በኋላ ምንድነው ያደረኩት ግማሽ የሻይ ማንኪያ ኮረሪማ መሃል ድስቱ ላይ ነው ጠብ ያደረኩት። ከላይ አድርጌ መሽሩሙ ላይ እንዳይጠቁር ማለት ነው። ከስራ አርጌ እንግዲህ እንዳያችሁት አቀላቅየዋለሁ። ከዛ በኋላ ይሄንንም እንዲህ በደንብ አርጌ እጠብሰዋለሁ። ያው እንደሚታወቀው እንግዲህ የመሽሩም ምግብ በኢትዮጵያ አልተለመደም። አሁን ነው እንደውም እየተለመደ የመጣው ጥቅሙም እየታየ ሲመጣ ማለት ነው። ምናልባት ለማንበላ ሰዎች በጣም ጠቃሚ የሆነ በውስጡ አንቲኦክሲደንት የያዘ ፕሮቲን የያዘ እንዲሁም ደግሞ ፖታሲየም፣ አይረን የመሳሰሉ ጠቃሚ ነገሮችን በውስጡ የያዘ አትክልት ነው ማለት ነው። ስለዚህ ብንበላው እኛ ሞር ተጠቃሚ ነው የምንውለው። ለጥርሳችን፣ ለፀጉራችን እንዲሁም ደግሞ ቆንጆ የደም ዝውውር እንዲኖረን ይረዳናል። በጣም ብዙ ጥቅሞች አሉት። ብንበላው ይመከራል ብዬ አስባለሁኝ። እንግዲህ እኔ የሚያነበብኩትን ነው። ገብታችሁ ሞር ማንበብ ትችላላችሁ። ጎግል ላይ ብዙ ነገሮችን ታገኛላችሁ ማለት ነው። አሁን እንዳያችሁት እንግዲህ ወደ ጎልደን ብራውን የከለሩን እየቀየረ ነው። በጣም ቆንጆ ሆኖ ደርሶልኛል እንደምፈልገው ማለት ነው። እዚህ ጋር እንግዲህ እቀምሳለሁኝ። እዛ ጋር ያልገለጽኩት ነገር ምንድነው ግማሽ የሻይ ማንኪያ ጨው ጨምሬ ነበረ እና ቪዲዮ ላይ ያው እየፈጠነ ስለሆነ ላይታይ ይችላል። ግማሽ የሻይ ማንኪያ ጨምሬያለሁ። አሁን የሚያስፈልገው ነገር ካለ እዚህ ጋር እንጨምራለን ማለት ነው። ሌላው እንትኑን ሮዝመሪ ቅጠሉን አውጥቼዋለሁኝ ብስል ብሎ እዛው ላይ እንትን እንዳይልብን ማለት ነው። ፍርስርስ ብሎ እንዳይበታተን እሱን አውጥቼዋለሁኝ ማለት ነው። ከዛ በኋላ እዚህ ጋር 3 አይነት ቃሪያ ነው የተጠቀምኩት። 2ቱን ከለርድ ቃሪያና አንዱ አረንጓዴ ደግሞ የሚያቃጥለውን ቃሪያ ነው የተጠቀምኩት።
ከላይ ሽንኩርት ፍሬሽ ሽንኩርት አድርጌያለሁኝ ያው ጥብስ ከመሆኑ አንፃር ፍሬሽ ነገሮች እንዲታዩ ማለት ነው ከዛ እዚህ ጋር እኔ ቲማቲም እጠቀማለሁኝ አንድ ቲማቲም ያልሞላ ቲማቲምና ሩብ የሻይ ማንኪያ ጨው ያው ለአትክልቶቹ ስለጨመርኩኝ ጣዕሙ ቆንጆ እንዲሆንልኝ በዚህ መልኩ ጨመረና እሳቴን ቀንሼ ለ1 ደቂቃ አብሬ ጠብሰዋለሁ ይሄው እንዳያችሁት አሁን በጣም ቆንጆ ሆኖልኛል ሁሉም ነገር ስለተዋሃደ ማለት ነው እሳቴን አጥፍቻለሁኝ ከዛ እዚህ ጋር ኦሊቭ ኦይል አንጥሬ ያዘጋጀሁት አለ አንድ የሾርባ ማንኪያ እጨምርና ጣዕሙ ቆንጆ እንዲሆን አቀላቅዬ እንግዲህ ገበታ ላይ እንገናኛለን ተመልካቾቼ የዛሬ የምግብ አሰራራችን እንግዲህ ይሄንን ይመስል ነበር ያው እኔ በዚህ መልክ በእንጀራ አድርጌ አቅርቤዋለሁኝ በነገራችን ላይ በእንጀራ ብቻ አይደለም በሩዝም መብላት ይቻላል በዳቦም እንዲሁም ደግሞ ባዶም መብላት ይቻላል ማለት ነው የእንደናንተ ፍላጎት ይወስነዋል ማለት ነው እንግዲህ እኔ ዛሬ በዚህ መልክ አቅርቤዋለሁኝ በጣም የሚማርክ ለአይን የሚጣፍጥ እንዲሁም ደግሞ ሽታው ለነገራችሁ አልችልም ማለት ነው ምናልባት በዚህ መልክ ሰርታችሁ ካልሞከራችሁት በእርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁኝ ለጤናችንም ተስማሚ ነው በማንኛውም ሰዓት መመገብ የምንችለው የምግብ አይነት ነው ማለት ነው ሰርታችሁ ሞክሩት ምናልባት ይሄን ምግብ ከሞከራችሁት ኮሜንት ላይ ብታሳውቁኝ ደስ ይለኛል ወዳችሁታል ወይ እንዴት ነው የሚለውን ባቅ ሞር እኔ ራሴን እንዳሻሽል ይረዳኛል ማለት ነው እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ ከልብ አመሰግናለሁ ምስጋናዬ ከልብ የላቀ ነው አዲሶች በዚህ አጋጣሚ ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ላለውኝ ነባሮች ደግሞ ይሄንን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ሌሎችም እንዲማሩበት ላይክ ማድረጋችሁን እንዲሁም በሼር አሁንም ድጋፋችሁን አይለየኝ እላለሁ በሌላ ቪዲዮ እስከመመለስ መልካም ተመኘው ቸር ሰንብቱልኝ ባይ ባይ